ሰላም የያቲዩብ ቤተሰቦች እንዴት ናችሁ? ዛሬ አንድ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው? እንዴት ገንዘብ የሚሰራ ዩቲዩብ መክፈት እንደምንችለው ተከታተሉኝ። በመጀመሪያ ክሮም ብሮዘር እንከፍታለሁ። በመቀጠል እዚች ከላይ ባሯ ጋር www.youtube.com ብዬ ጽፋለሁ። እዛ ይሁን እንደምታዩት ወደ ዩቲዩብ ይከተኛል። በመቀጠል ሳይን ኢን እላለሁ። እዚህ ጋር ያው ሳይን ኢን፣ ምክንያቱም አካውንት ስለሌለኝ ነው። እዚህ ጋር ሳይን ኢን የሚለው ሳይን ኢን እላለሁ። ሳይን ኢን ስል ኢሜል ከሌላችሁ ኢሜላችሁ እንድትከፍቱ ይጠይቃል። ኢሜል አካውንት ስለሚያስፈልግ ማለት ነው። እኔ ኢሜል አካውንት ስላለኝ እቺኛዋን ኢሜል እመርጣለሁ። በመቀጠል እዚህ የኢሜልን ፓስወርድ አስገባለሁ ማለት ነው። ከዛም ኔክስት እላለሁ። ይኸው እንደምታዩት አሁን እዚሽ ጋር ኤ ብላ የስሜ መጀመሪያ አምጥታለች። ያ ማለት በኢሜሌ አምጥቶልኛል ማለት ነው። እዚህ ጋር ክሬት የምትላያችሁ አሁን ይሄ ማለት በኢሜይል ገባው እንጂ አካውንት የለኝም ማለት ነው። ከዛም እዚህ ጋር ክሬት ቻናል የምትላለች እቺ እንደምታዩት ክሬት ቻናልን እጫናለሁ። ይኸው እዚህ ጋር አሁን ክሬት ቻናል፣ እዚህ ጋር ስም መቀየር የፈለግኩትን ማድረግ እችላለሁ። የአካውንቴን ስም ማለት ነው። ለምሳሌ ምን እንበለው? እዚህ ጋር አሁን ትሩ ማለት እንችላለን። ትሩ ቲዩብ፣ ከዛ ክሬት ቻናል እለዋለሁ ማለት ነው። ሁላችሁ እንደምታዩት እዚህ ጋር ትሩ ቻናል ብሎ መጥቷል ማለት ነው። ይሄው እንደምታዩት ትሩ ቲዩብ መጥቶልኛል። ዩር ቻናል ውስጥ ነው ማለት ነው። አሁን ቀጥታ ዋና ዩቲዩባችን ሰብስክራይብ እና ላይክ እንዲኖረው ቪው እንዲኖረው የሚያደርጉ ነገሮችን ሴቲንጎችን ማስተካከል አለብን ማለት ነው። እዚች ጋር መተን የስማችን በተን ጋር ትሩ የሚለው ጋር እንጫናለን። ከዛ እዚህ ሶስተኛ ላይ ዩቲዩብ ስቱዲዮ የሚላለ ዩቲዩብ ስቱዲዮ ውስጥ እንገባለን። ይኸው እንደምታዩት ይሄ ዩቲዩብ ስቱዲዮ ነው። ይኸው እንደምታዩት ማለት ነው። ከዛ እዚች ጋር ዋና ሁለት ሴቲንጎች አሉን። በመጀመሪያ እዚህ ጋር እንመጣና ሞኔታይዜሽን ላይ እናየዋለን። ይሄ ሞኔታይዜሽን ላይ የሚጠይቀን የራሱ ሴቲንግ አለን። ይሄው እዚህ ጋር ኢትዮጵያ ውስጥ ይሄ ሞኔታይዜሽን አቬሌብል አይደለም፣ ሎኬሽን ቼንጅ አርግ ነው የሚለው። ሁለተኛ ደግሞ ካስተማይዜሽን አለ። ይሄው እዚሁ ጋር የምናስተካክለው ነገሮች አሉ። ይኸውላችሁ አሁን በመጀመሪያ እዚህ ካስተማይዜሽን ውስጥ እንገባና ላይዎት ስር ይኸው እችኛዋን ሾርት ቪዲዮ የምትለዋን እችኛዋን እንጫንና ሪሙቭ እናደርጋታለን። ከዛ እዚህ አድ ሴክሽን ጋር ደግሞ አድ እናደርግና ፖፑላር ቪዲዮ የሚለውን እናመጣለን። ይሄ ላይዎት ስር ጨረስን ማለት ነው። ከዛ ብራንዲንግ ላይ እንሄድና እዚህ ጋር ምንድን ነው ያለው? አሁን ለምሳሌ እዚህ ጋር ፎቶ የራሳችንን ፎቶ አፕሎድ ማድረግ ይሄው እዚሁ ጋር ይሄን አፕሎድ ስነካው ከያለን እንትኖች ውስጥ ያስመረጠናል ማለት ነው። እዚህ ጋር ደግሞ ባነራችን ነው። ይሄ ባነር ኢሜጃችን ነው። እሱንም አፕሎድ ስንል ከዛ እዚህ ጋር ደግሞ እንደምታዩት ቪዲዮ ወተር ማርክ አለች። አሁን እዚህ ጋር ሰብስክራይብ የምትለዋን ብናስገባት የተለያየ እንትን ያስመረጠናል። እሱ እንድሰራላችሁ ከፈለጋችሁ ያው ኮመንት ላይ ወይ ቀጣይ የምሰራው ቪዲዮ ላይ ይኖራል። እሱን ተከታተሉ። ከዛ በመቀጠል ኢንፎ ላይ ነው የምንገባው። ኢንፎ ላይ እንሄድና እዚህ ጋር ዲስክሪፕሽን ስለምንሰራው አሁን ለምሳሌ ምንድን ነው ማለት ትኩረት የሚያደርገው ነገር ዩቲዩባችን የምንከፍተው ቲዩብ ምንድን ነው፣ ስለ ትምህርታዊ ነው፣ ቴክኖሎጂ ነው፣ ይሄን ዲስክራይብ ማድረግ አለብን። በመቀጠል እዚህ ጋር ሊንኮችን ቴሌግራም፣ ኢንስታግራም ሊሆን ይችላል የተለያዩ። ከዛ ኢሜል እዚህ ጋር ኮንታክት እኛ ሊያገኙበት የሚችለውን እንሞላና ፐብሊሽ እንለዋለን እዚህ ጋር ማለት ነው። በመቀጠል ሴቲንግ ላይ እንሄዳለን። እዚች ጋር
ሲቲንግ ላይ እንሄድና ይሄኛውን ያው ሁልጊዜም እንደዚሁ ነው፣ በዲፎልት እንደዚሁ ነው መቀመጥ ያለበት። ከዛ ቻናል የሚለው ሁለተኛ እንመርጣለን። ከዛ ዋና ነገር እዚህ ጋር አሁን ካንትሪ ነው። ቅድም እዛ ጋር ምን ብሎናል? ሞኔታይዜሽን ላይ ካንትሪ ካልመረጣችሁ መሆን አይችልም ብሎናል አይደል? በኢትዮጵያ ውስጥ አቬሌብል ስለሆነ እዚህ ጋር የምናደርጋለን ዩናይትድ ኪንግደም እንመርጣለን ማለት ነው። ይሄ ወርታችን እንፈልግና እዚህ ጋር ዩናይትድ ኪንግደም የምትለዋን እንትንላለን። ከዛ ሁለተኛ ላይ አድቨርስን ሲቲንግ አለ። እዚህ ጋር የምንለቃቸው ቪዲዮዎች ለህፃናት ነው ወይስ ለአዋቂ ነው የሚሉ በትክክል እዚህ ጋር አጤንን መመለስ ያለብን ነገሮች ናቸው። ከዛ እያያን እያንዳንዱ የሚስተካከል ዋናነቱ የሚያተኩረው እዚህ ጋር ነው ያለው። ይሄ ቪዲዮ የተሰራው ለማን ነው የሚለውን፣ ለልጆች ከሆነ ለልጆች ነው፣ ልጆች ካልሆነ ደግሞ አይደለም ብለን እዛ እዚሽ ጋር አሁን በመቀጠል ፊውቸር ኤሊጂቢሊቲ። አሁን ኤሊጂቢሊቲ ጋር ስንመጣ ዋነኛ ፖይንቱ ይሄ ነው። አሁን ይሄ ይሄኛው ኢኔብል ተደርጓል፣ ይሄ ግን ኢኔብል አይደለም። ለምን? ዋናው ነገር እሱ ነው። አሁን እዚህ ጋር በመቀጠል ምን እናደርጋለን? ኢኔብል እንዲሆንልን ቬሪፊኬሽን በፖኑ መግባት አለበት ይለናል። ያ ማለት ለሴኩሪቲ ነው። ያው እዚህ ጋር ከዛ ቬሪፋይድ እንለዋለን። ከዛ ይኸው አገር ያስመርጠናል። እዚህ ጋር እኔ ያው ኢትዮጵያ ስለሆነ ኢትዮጵያ እለዋለሁ፣ እሞላለሁ። ከዛ እዚህ ጋር ሞላው፣ ኮድ ይልክልኛል ማለት ነው አሁን በስልኬ። ያውላችሁ አሁን ኮድ እየጠበቅኩ ነው ማለት ነው። ይኸው እንደምታዩት አሁን ኮድ ገብቶልኛል። ኮዱን እጽፈዋለሁ ማለት ነው። እዚህ ጋር መጣና በስልኬ የገባውን ኮድ እጽፈዋለሁ። እዛ ሰብሚት እላለሁ ማለት ነው። እዛ ይኸው ቬሪፋይድ ነው ብሎኛል። ከዛ ወደ ዩቲዩብ የመለስና እቺኛዋን ሴቭ አረጋታለሁ። ይኸው እዚህ ጋር እንደምናየው ሁለቱም አሁን አንደኛው ዲሴብልድ ነበር፣ ኢኔብልድ ኢኔብልድ ሆኗል። ከዛ ሴቭ ብለዋለሁ። አሁን እዚች ጋር ከስተማይዜሽን እናስተካከልን፣ ሴቲንጋችን እናስተካከልን። አሁን የሚቀረን ነገር ምንድን ነው? እዚህ ጋር አንድ ነገር ሞኔታይዜሽን ላይ እናየዋለን። ይኸው አሁን አያችሁ ሞኔታይዜሽን እዚህ ጋር አክቲቭ አለ ማለት ነው። ሁለቱ አክቲቭ ብሎን አሁን ቅድምን ብሎ ነበር እዚህ ሀገር ላይ ይሄ ተቀባይነት ስለሌለው ብሎን ስለነበረ አሁን ሀገሩን ስንቀይር እዚህ ጋር ምን ያስፈልገናል የሚለውን አመጣለን። ይሄ ምንድነው የሚያስፈልገን የሚለው 1000 ሰብስክራይበር እና 4000 አወርስ ቪው ያስፈልገናል ማለት ነው። ይሄ ማለት ሞኔታይዜሽን ለመሆን ማለት ነው። እዛ አክቲቬት ሆኗል። ኢሊጂብል ስንሆን ወይ ደግሞ 1000 ሰብስክራይበር እና 4000 አወርስ ስታይ እንትን በለ ኖቲፋይ አሳውቀን ብየው ኢሊጂብል ልዋለሁ። ያው ኢሊጂብል ራይት አርግቶልኛል ማለት ነው። ያው እንደምታዩት አሁን ዩቲዩብን በስርዓት ሴቲንጎቹን አስተካክዬ ትከፍቻለሁ ማለት ነው። እንደምታዩት አሁን ይኸውላችሁ፣ አሁን እንደምታዩት ሁሉ ሴቲንጌ ተስተካክሏል ማለት ነው። ይኸው እንደምታዩት አሁን እዚህ ጋርም ስናይ ፐርሚሽን ላይ ኦነሩ ራሴ ነኝ፣ ማንም በእኔ አካውንት መጠቀም አይችልም። የተለያየ በኢሜይል እና በስልኬ ይጠይቀኛል ማለት ነው ኮንፈርሜሽን። ይኸው እንደምታዩት ጨርሻለሁ። ከዚህ በኋላ ያለው ነገር ቪዲዮ ያው ክሬት ማድረግ ነው። ወደ ዩሮ ቻናል ወደ ራሴ ቻናል እገባለሁ ማለት ነው። አሁን የሚጠበቅብኝ ነገር አንድ ነገር ብቻ ነው። እሱ ምንድን ነው? ቪዲዮ አፕሎድ ማድረግ። ያው ቪዲዮ ደግሞ አፕሎድ ስናደርግ ምን ያስፈልገናል የሚለውን ደግሞ በቀጣይ ቪዲዮ ላይ እናያለን። ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ እንዳትረሱ። በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ ኮሜንት ሴክሽን ላይ አስቀምጡልኝ። አመሰግናለሁ።